السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ السلام عليكم ورحمة الله وبركاته ውድ የአሊፍ ሚዲያ ቤተሰቦች እንዴት ናችሁ ዛሬ የሰሃባ ዙበይር ቢን አዋም ረዲየላሁ አንሁ ነህይወት ታሪክ ባጭሩን ቃኛለን አብራችሁን ሁኑ زبير بن عوام يسلمو يا 8 عامت لجي يالا سيون ود مدينه سيسدد ادمي 18 عامت نبر بسلمه غيزي اغوتو بتام تقطا طراونا ود كهدت تملس يالم اسات انددو بچس بمافن قطو زبيرم بفصوم مالكفرم سيل بامنته صنا زبير يسلمو بتام قدمو نو ياني غنا لج بيهونم الله باسلمنا لبوناون كفتلت እስልምናን በቀዳሚነት ከተቀበሉ ሙስሊሞች መካከል አንዱ ነው። በእስልምና ታሪክ መጀመሪያ የተመዘዘው ሰይፍ የዙበይር ሰይፍ ነበር። ዙበይር የአዋም ልጅ የኹወይልድ ኢብኑ አልአሳድ ኢብኑ አብዱል ኢዝ ኢብኑ ቁሰይ ኢብኑ ኪላብ ነው። በቁሰይ በኩል በነብዩ ሰለላሁ ዐለይሂ ወሰለም ጋር በዝምድና ይገናኛሉ። እናቱ የነብዩ ሰለላሁ ዐለይሂ ወሰለም አክስት ሶፊያ ቢንት አብዱል ሙጣሊብ ናት። በጃሂልያም በእስልምናም ዘመን ስሙ ዙበይር ሲሆን አቡ አብደላህ በሚል ቅጽም ስምም ይታወቃል። እርሱና ጣልሃ በአንድ አመት ውስጥ ተወለዱ። በተመሳሳይ አመት ውስጥም ሻሂድ ሆኖ ተገደሉ። ጣልሃ በተወሳ ቁጥር ምን ጊዜም አብሮት ይወሳል። ዙበይር ሲወሳም ጣልሃ አብሮ ይወሳል። ጣልሃና ዙበይር በበርካታ ባህሪዎች ይመሳሰላሉ። ሁለቱም ባለጸጋዎች የተከበሩ በአላህ ላይ ጽኑ እምነት ያላቸውና በጣም ጀግኖች ነበሩ። ሁለቱም በጀነት ተበስረዋል። የዙበይር አንኳር ገድሎች። ዙበይር አንድም ቀን ለጣዖት አልሰገደም። በጃሂልያም ዘመን ጸያፍ ድርጊት አልፈጸመም። ከአላህ መልእክተኛና ከሙጃሂሮች ጋር ተሰደደ። ወደ ሁለቱም ቂብላዎች የመስገድ ዕድል አግኝቷል። አንድ ቀን ሙስሊሞች ዳራል አርቀም ከተባለው ቦታ በትብቅ ተሰብስበው ይያለ ያአላህ መልእክተኛ ተገደሉ የሚል ወሬ ተናፈሰ። ዙበይር ወሬውን ሲሰማ እጅግ ተቆጣ። ቁጣውም እንደ ብርቱ የመሬት ነውጥ ኃይለኛ እሳተ ገሞራ ወይም አፍስፈሪ መብረቅ ሆነ። ሰይፉን ከአፎቱ መዞ ይሄን አሳዛኝ ወሬ ለማጣራት ገሰገሰ። ከመካ ከፍታ ላይም ያአላህ መልእክተኛ አገኙት። ምን ሆኖ እንደው ሲጠይቁት የሰማው ወሬ ነገራቸው። ያሰበውንም አጫወታቸው። ያአላህ መልእክተኛ ለርሱም ለሰይፉም ድል አድራጊ ይሆኑ ዘንድ ዱአ አደረጉላቸው። አው ዙበይር የላቀ ክብር ሊቸረው የተገባ ሰው ነው። ለክብሩ ተከታዩ ያአላህ መልእክተኛ ምስክርነት ይበቃዋል። ሁሉም ነብያት ሐዋርያ አላቸው። የኔ ሐዋርያ ዙበይር ቢን አልአዋም ነው ይላሉ ነብያችን ሰለላሁ ዐለይሂ ወሰለም። سعيد بن مسيب بالمدقس فضائلي عند زغبوت زبير مكه وسط ياله نبيو تجدلوا يمي وري سما كدنغاطي يتنسى سيفون يزو ارقانون وطا منجل لاي نبيو صلى الله عليه وسلم اغنيتنا من هونو نو سيلو طيقوت ارسو تجدلوا يميل وري سامچي نو علاچو تاديا من لتادرغ حسبك سيلو طيقوت يمكاويانن دم اندم سالاسقر اند غورف لافسا وسنكو علاچو ሳቁና ኩታቸውን አውልቀው አለበሱት። ወዲያውም ጅብሪል ወረደና እንዲህ አላቸው፣ አላህ ሰላምታ አቅርቦልሃል፣ ለዙበይርም ሰላምታይን አድርስልኝ ብለዋል። በአላህ መንገድ ሰይፉን የመዘዘ የመጀመሪያ ሰው በመሆኑ አንተ በነብይነት ከተላክ ጀምሮ እስከ ዕለተ ቂያማ ድረስ ለአላህ ሲሉ ሰይፍ የሚመዙ ሰዎችን ሁሉ የሚያህል ምንዳ የነርሱ ምንዳ ሳይጎድል አላህ እንዳዘጋጀለትም ትነግረው ዘንድ አዝሩሃል አለው። ቢን ሰዓድ ጠበቃት በተሰኘ መጽሐፋቸው ውስጥ እንደዘገቡት ዙበይር እንዲህ ሲል አውግቷል፣ የበድር ዕለት መላእክቶች ከቦቃ ፈረስ ላይ ሆኖ እና በቢጫ ጥምጣም ለብሰው ወረዱ። ዙበይር ያኔ ቢጫ ጥምጣም ለብሶ ነበር። መልእክተኛው ነብዩ ሰለላሁ ዐለይሂ ወሰለም መላእክቶች በዙበይር ሰማይ ላይ ወረዱ ሲሉ ተናገሩ። ኢብን ኢስሐቅም በመጥቀስ ዩኑስ እንዳወሱት የበድር ዕለት የቁረይሾች አርማ ተሸካሚ የነበረው አቡ ጦልሃ አልዓብደሪን ለሁለትዮሽ ግጥሚያ ሙስሊሞችን ጋበዘ።
ሰዎች ከርሱ ሲሸሹ ዙበይር ሊገጥመው ወጣ። ዘሎም ከግመሉ ላይ ወጣበት፣ ይዞትም ወደ መሬት ወረደ፣ በሰይፉም አረደው። የአላህ መልእክተኛም አድራጎቱን አሞገሱ፣ እንዲህም አሉ፦ ሁሉም ነቢያት ሐዋርያት አሏቸው፣ የኔ ሐዋርያ ዙበይር ነው። ሰዎች ከርሱ ወይንም ከቢን ጠልሃ ሲሸሹ ሳይ ዙበይር ሊፋለመው ባይወጣ ኖሮ እኔ እፋለመው ነበር። በኡሁድ ዘመቻ ዕለትም የቁረይሽ ሰራዊት የጦርነቱን መስክ ለቆ ወደ መካ ካቀና በኋላ ነቢዩ ዙበይርንና አቡበከርን የቁረይሾች ሰራዊት ያሳድዱ ዘንድ አሰማሯቸው። ይህን ያደረጉት ቁረይሾች የሙስሊሞችን ብርታት እንዲያዩና ወደ መዲና ተመልሰው ውጊያ ለመጀመር እንዳያስቡ ለማድረግ ነው። አቡበከርና ዙበይር 70 ሙስሊሞችን አስከትለው ቁረይሾችን ያሳድዱ ጀመር። የሚያሳድዱት ጦር ጊዜያዊ ድል ያገኘ ሰራዊት ቢሆንም እነ አቡበከር የተከተሉት የጦርነት ስልት ቁረይሾችን ለማስደንገጡ አልቀረም። የሙስሊሞችን ኪሳራ በተመለከተ ስሌታቸው ስህተት እንደሆነ እንዲያስቡ አደረጉ። በተጨማሪም በአቡበክርና በዙበይር የተመራውን ኃይልና ጥበብ ያሳየው ይህ ጦር ከኋላም በነቢዩ የሚመራ ሌላ ጦር ያስከተለ እንዲመስላቸው አደረጉ። ስለሆነም ወደ መካ መዲና በፍጥነት ለማምለጥ ተገደዱ። የየሙርክ ዘመቻ ዕለት በርካታ የሙስሊሞች ጦር ከሮሞች ግዙፍ ሰራዊት ፊት ሲያፈገፍግ ዙበይር በተመለከተ ጊዜ ትዕይንቱን መታከስ አልቻለም። አላሁ አክበር በማለት ወደ ሮሞች ጦር ገስግሶ ክፉኛ አጠቃቸው። የታላቁ ዙበይርን የእስልምና መሰረት ስናይ ደግሞ ኡርወት ቢን ዙበይር እንዲህ ሲል አውግቷል። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች የየሙርክ ቀን ለዙበይር ካህዲያንን አጥቃልን፣ እኛም አብረንህ እናጠቃቸዋለን አሉት። እኔ ሳጠቃ ወደ ኋላ እንዳትቀሩ አላቸው። አናደርገውም አሉት። ሮሞችን ብቻውን አጠቃ። ሰልፋቸውን ሰንጥቆም አለፈ። የተከተለው አልነበረም። ተመልሶ ወጣ። የፈረሱም ልጓም ያዙና ሁለት ጊዜ ከትከሻው ላይ መቱት። አንደኛው የበድር ዕለት የተመታበት ቦታ ነበር። እነዚህ ምቶች ከፈጠሩት የአካሉ መስተጓጎድ ውስጥ በልጅነቴ ጣቴን እያስገባሁ እጫወት ነበር። አብደላህ ቢን ዙበይር አብሮት ነበር። እድሜው 20 ዓመታት ነበር። ከፈረሱ ላይ አወጣው። አንድ ሰውም ወከለለት። ቡኻሪ ዘግበውታል። ዑመር ቢን አልኸጣብ እንዲህ ብለዋል። ዙበይር ከእስልምና መሰረቶች መካከል አንዱ ነው። ዙበይር ለዲኑ ታማኝ ሆኖ በአላህ መንገድ በተደረገ ትግል መስዋዕት ሸሂድ እስከሆነበት ዕለት ድረስ ለአላህ መልእክተኛ በገባው ቃል ኪዳን እንደጸና ኖሯል። ሐሰን ቢን ሳቢት የተባለ ገጣሚ ይህንን በማስመልከት እንዲህ ብሏል። ለነቢዩ የገባውን ተጠባብቆ ቃል ኪዳኑን ዝንፍ ሳይል ከቅንፍኖት ሆኖ የእርሳቸው ሐዋሪ ያረዳት ቃሉን ከተግባሩ አዋዶ ፍትህን ከቃሉ አዋህዶ የእርሳቸውን ጎዳና ጠብቆ የሐቅን ወዳጅ አጥብቆ እውቅ ፈረሰኛ ጀግና ታዋቂ ስመ ገናና እስልምናን በመታደግ ያካበተ ክብር ዝና ታላቁ ነቢይ ሙስጠፋን ከጠላት ጥቃት ተከላክሏል። ዝንብ እንኳን እንዳያርፍባቸው ነፍሱን ሽጦ ገዳይ ጥሏል። በገፍ ይመንዳው ጌታ መቼም ማያልቅበት ስጦታ ሲገጥሞታል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ በጀነት አብስረውታል። ጠልሃና ዙበይር ጀነት ውስጥ ጎረቤቴ ናቸው። ጀነት ውስጥ የአላህን መልእክተኛ ጉርብትና ታድሏል። ኢብን አባስ ስለ ጠልሃና ዙበይር ተጠይቀው እንዲህ ብለዋል። አላህ ይዘንላቸው። በአላህ እምላለሁ ሙስሊሞች፣ ሙእሚኖች፣ ደጋጎች፣ አላህን የሚፈሩ በጎ ሰሪዎች፣ በላጮችና ንጹሐን ነበሩ። ቡኻሪና ሌሎችም እንደዘገቡት ዙበይር የተገደለው በ36ኛው ዓመተ ሂጅራ በወረሃ ረጀብ ሲሆን ገዳዩ አምር ቢን ጀርሙዝ ይባላል። ለዙበይር አላህ ይዘንለት። የተከበራችሁ አድማጮቻችን ለዛሬ የያዝነው መሰናዷችን ይህንን ይመስል ነበረ። ፔጃችንን ላይክ እና ሰብስክራይብ በማድረግ ሀሳብ አስተያየት ልትሰጡን ትችላላችሁ። በቀጣይ እስክንገናኝ ድረስ እንደ ረሱል ሰሃቦች ለዲናችን ምንፋለም አላህ ያድርገን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ። የደውል ምልክቱንም ይጫኑ።